በዚህ ትምህርት የምናየው በመጀመሪያ የሰላምታን ቅኝት ሲሆን ሰላምታ ቅኝት በተለምዶ አንቾዬ ሜጀር ወይ ደግሞ አምባሰል ሜጀር ተብሎ የሚጠራውን ቅኝት ሲሆን እኛ ለበገና ትምህርት እንዲስማማ ማለት ሰላምታ ቅኝት ብለናል። ይሄ የሰላምታ ቅኝት በበገና ላይ ከ10 አውታር ላይ መነሻው ሁለተኛውን ደግሞ ሁለተኛው ጣት ላይ አራተኛው አውታር ላይ ተነስቶ 2 3 1 5 4 በዚህ መልኩ የሚቃኝ ሲሆን ይሄንን በመጽሐፉ ገጽ 26 ላይ የምታገኙት ነው። አሁን በገናውን ድርደራ ለመማር ጣቶቻችን 1 4 6 8 10 ላይ በአግባብ ይቀመጣሉ። በአግባብ እንዲቀመጡ የረዘሙ ጥፍሮች ካሉ ጣታችን ከመንካቱ በፊት ጥፍሮች ነክተው ድምጽ ያበላሻሉ፣ ይፈቀፍቁታል። እንደገና እጃችን ላይ አምባር ካለ ጠንካራ ጠበቅ ያለ ወይ ጣታችን ላይ ቀለበት ካለ የጣት እንቅስቃሴያችንን ተጽዕኖ ያሳድርበታልና ነፃ ቢሆን ጥሩ ነው። እያንዳንዱ ጣት የተመደበለት አውታር ላይ መቀመጥ አለበት። ሲንቀሳቀስ ሁሉም እየመታ ቦታው ላይ መመለስ አለበት። የማይመቱ ጣቶች ቦታቸው ላይ መቀመጥ አለባቸው። 3 እና 4ን ስናንቀሳቀስ 4ን ስናንቀሳቀስ እንደዚህ ይነሳሉ። ይሄ ማንም ጀማሪ ይሄ የመጀመሪያ ቀኑ ሁሉም ይነሳሉ። ይሄ የተለመደ ነው። ምንም ተለየ ነገር አይደለም፣ ይነሳል። ግን እንዳይነሱ በማድረግ ይሄን ቀስ እያሉ የተለየ ድምጽ አይጠበቅም። ዛሬ በመጀመሪያው ቀን እነዚህን ማሳረፍ ነው። የመጀመሪያዎቹ ስልጠናዎች ቢያንስ ከ4 ጊዜ በላይ ያሉ ስልጠናዎች በሳምንት ለ3 ቀን በቀን ለ1 ሰዓት የሚሆን ስልጠና ለ1 ሰዓት ተኩል ከዛ በላይም ከሆነ በጥንቃቄ ጣታችንን ማንቀሳቀስ በትንሹ በቀን ለ1 ሰዓት ይሄን መሰልጠን። ይሄን ካደረግን በኋላ ይሄን ጣት በትክክል እንዲንቀሳቀስ ኃይል መመጠን ያስፈልጋል። ሰውነታችንን ስናንቀሳቀስ በቀን ሰውነታችን እንዲህ ካለ ፊታችን እንዲህ ካለ ኃይል እየተጠቀምን ነው ማለት ነው። ስለዚህ ይሄ በመጀመሪያው መልመጃ ላይ የሚጠበቅ ነው። ጣቶች አላግባብ ይነሳሉ፣ ሰውነታችን የተለየ እንቅስቃሴ ያሳያል። እነዚህ በመጀመሪያው መልመጃ ላይ የታወቁ ስለሆነ እነዚህን ማስተዋል ያስፈልጋል። እነዚህም የተውት በአንድ ክፍለ ጊዜ ወይ ደግሞ በአንድ ልምምድ ጊዜ ሳይሆን በተደጋጋሚ ልምምድ ይተዋል እና የመጨረሻው የድርደራው ግቡ የመልመጃ 1 ጣትን አውታሮቹ ላይ አስቀምጦ ስርዓት ባለው መንገድ እየተንቀሳቀሱ መመለስ። እንዲህ አይደለም እንዲህ አይባልም። ሌሎቹ እንዲመነሳት የለባቸውም። ሁሉም በየቦታቸው ነው በስርዓት በስልት ማለት ነው። ሸረፍ አድርጎ ዚሎ እንዲያርፍ። ይሄ ማለት ይሄ እንደዚህ የሚሆነው እንደዚህ ጥሩ የማይሆነው ምንድነው? ወደፊት 10ሩን አውታር ስንደረድር ይሄ ይረሳል ማለት ነው ሁለተኛው። ስለዚህ ወደፊት 10ሩን ለመደርደር እዚህ ጋር ያርፋል ማለት ነው። ሁለተኛው መጥቶ እዚህ ላይ ያርፋል። ወደፊትም 10ሩን ስንደረድር እንደዚህ እንድንደረድር ማለት ነው። እና ጣታችን አለቦታው ከተቀመጠ ወደፊት ፈጣን መዝሙሮች ስንዘምር እዚህ ያለውን ጣት ወደዚህ ስናመጣ ጊዜ ስለሚወስድ የሪትም የምት ጊዜ ያበላሻል። ስለዚህ መጨረሻ በገና ድርደራ ግባችን